سلام تناست لنت ملكا جو تشاتشن دبنو على تشون دبنا مشاتشو كأنكر ميديا زجيجت كفلي أكبر وسلام تشاتشن نكر بالن زيب أمريكا بكاليفورنيا غزات بسانت باربارا كاونتي عند إثيوبيا نيت ملكة بترى يم بامارا كل اللي يت كايدا لون زرت كورج فنات على يسوي مبتت ساتن يت ملكة عند سند يت زجاج جمون سمتن يسند عند زجاج كادرغو إثيوبيا يا مرات ولا جوشكار أي ثالث ما ترجع قدر كان كابزنا شوال አብራችሁን ድዘርቁ ግብዣችን ነው አብይሴ በጣም አመሰግናችኋለሁ ወይዘሮ ዘውድነሽ ታዬ እንደዚሁም ወይዘሮ ሰርካዲስ ጎበዜ ሁለታችሁንም በአንከር ሚዲያ ታዳሚው ስም ከልብ አመሰግናለሁ እንግዲህ የሰማነው ነገር አለ እዛ ላይ መነሻ አድርጌ ነው መጠይቃችሁ እንደው ወደዛ ከመሄዴ በፊት ሁለታችሁም ራሳችሁን እንድታስተዋውቁ ልጋብዝ ከሰርካዲስ ጀምራለሁ እሺ እኔ ሰርካዲስ ጎበዜ ይባላለሁ እዚህ የሳንታ ባርባራ ካውንቲ ነዋሪ ነኝ እና ፈለኝ መሳይ ዘውድነሽ ይባላለሁ የሎስ አንጀለስ አካባቢ ነዋሪ ነኝ የአማራ ማህበር ሎስ አንጀለስ ሁለታችሁንም አመሰግናለሁ እንግዲህ አንድ ነገር ሰምተናል የሰማነው በእናንተ አካባቢ በእናንተ በመትኖርበት አካባቢ የአማራ ተወላጆች ላይ የሚደርሰውን ስቃይ አጠቃላይ የሰባዊ መብጠሰት የዘር ማጥፋት መደፈር ብዙ ነገሮችን ያካተተ አንድ የአሜሪካ በዛ አካባቢ ያለው ካውንቲ ያዘጋጀው ሰነድን ተመልክቶ ነው እንግዲህ እንግዳ አደረኳችሁና ምናልባት ይሄ ነገር ምንድነው የሚለውን ለመነሻ ሰርካዲስ ወደዋላ ይደሽ የተወሰነ ነገር ብትነግሪኝ እሺ ያው ሬዞሉሽን እንግዲህ በካውንቲው በዚህ በማንኛውም አሜሪካ ሀገር በመኖርበት የእያንዳንዱ ከካውንቲ ዲስትሪክቶች አሉ ለዛ ዲስትሪክቶች በሰው የሚመረጡ ለዛ ሰፈር ወይንም ቦታ ለሰው ድምጽ የሚሆኑ ሰዎች ይመረጣሉ አሜሪካ ውስጥ ያንን በመገንዘብ እኔ ባለውበት ብዙ አበሻ የለም ሰልፍ መውጣት አልችልም ጩኸቴ ማሰማት አልችልም ስለዚህ ያንን ጩኸቴ ለማሰማት ያው እንደሚያቆት ያማራ ህዝብ በጣም ትልቅ ፈተና ላይ ነው ያለውና እኔም ያንን ሳየው እዚህ ያሉት ሰዎች የኛን ህዝብ ችግር ስለማያውቁ በመንደነው ማደርገው ብዬ ይሄንን መንግስት ቢሮ የተፈጠረው እዚህ አሜሪካ ውስጥ ያለ ሲስተም ስለሆነ ያንን በመጠቀም ማድረግ አሰብኩኝ ያው ብቻዬንም ስለሆንኩኝ ሌላ ሰዎች ከቅርብ ያሉ ከኔ ሰፈር ያሉ የተደራጁ ሰዎች ጠርቼ እባካችሁ እንደዚህ አይነት አስተያየት አለኝና ተባበሩኝ በተጨማሪ ደግሞ የአሜሪካ መንግስት በጣም ፊትና ጆሮ የሚሰጥ በግሩፕ በቡድን ስንመጣ ነው በዛት ካለን ቁጥርስ ካለን በማለት እና እነሱም እግዚአብሔር ይስጣቸው ምንም አንደይቀም እንደው ድፍረት ካልሆነብኝ ያበሻ ቀጠሮ ማላደረጉብኝ የፈረንጅ አድርገው ደርሰው ተወያይተን ውይይቱ በእኛ አንጻር በጣም ብዙ ጊዜ የሰጠነው ነው እንዴት ነው የምንነጋገረው እንዴት ነው የምናደርገው ጽሑፎችን ሲጻፉ ተመካክረን ተነጋግረን ያን ካደረግን በኋላ የኔ ዲስትሪክት ሪፕሬዘንቲቲቭ ዳስ ዊሊየም ይባላል እሱ ቢሮ ቀጠሮ ይዤ ሄድኩኝ አላማችንንና ቀዳችንን ነገርኩት በጣም ተቀባይነት እንዳለው በሱ ነገረን ከዛ ሁለተኛ ርምጃ በግል በቡድናችን መጥቶ እኛ ጋር ተገናኝቶ እኛ ጋር በልቶ ይሄንን ሐሳብ እንዲሳተፍ አደረገን ራሳችንን በሰፊ አስተዋወቅ ነው እና በሞላ ጎደል ምን ላድርግላችሁ ሲለን አንደኛ በቃ ትልቅ ድምጽ የሚሰጠው ሬዞሉሽን ነው ሬዞሉሽን ከሰፈሩ ከዚህ ከካውንቲው ይጀመር ተባለ ከዛ ያለውን ደግሞ እየቀጠልን እንድንሄድና እሱ ፊት እንዲሆንልን ለኛ እንዲናገርልን እኔ ብቻዬን ስልክ ብደውል አዎ ስራቸው ነው ያዳምጡኛል የነሱ በጀርባዬ ደግሞ ሆኖ ከኛም ጋር ሆኖ ቆሞ ይሄንን ድምጻችንን እንዲያሰማልን ጠይቀነው ፈቃደኛ በመሆኑ እግዚአብሔር ይመስገን ለዚህ ደርሰናል አመሰግናለሁ ሰርካዲስ እንግዲህ ይሄን ትልቅ ለውጥ ነው ትልቅ ውጤት ነው እነት ለምናገር የሰማ በተለያየ መገናኛ ብዙዋን በሶሻል ሚዲያ ላይ እነን እናንተን ውጤት የሰማ ኢትዮጵያዊ ወንዳነት የሚያማራ ተወላጆች አንድ ርምጃ ነው በባርማዶ የሚኖሩ ኢትዮጵያውያን ምን ነው ዝም አሉ ባሉበት አካባቢ የሆነ ነገር ቢያደርጉ
የሚል እስቀሳም ወቀሳም አለ። ለዛ ወቀሳ በተወሰነ ደረጃ ምላሽ እየተሰጠ ይመስላል። እንደው ዘውድነሽ ወዳንቺ ልምጣና ምንድነው አሁን ያደረጋችሁት? ከዛ የሪዞሉሽን ወይም ሰነድ ነው እንግዲህ የመነሻ ሰነድ ነው። ነገ ከነገ ወዲያ ወደ ባይደን ፕሬዝዳንት ባይደን ጋር መጥቶ ውሳኔ ሐሳብ ሆኖ ህግ ሆኖ አንዳች ለውጥ ያመጣል ተብሎ የሚጠበቅ ተስፋም ይደረግበት ነው። እስቲ ምንድነው በዝርዝር ይንገር። እሺ መሳይ አመሰግናለሁ። እንግዲህ ሪዞሉሽኑ ሰርካዲስ እንዳስረዳችሁ የሰነባሩና ካውንቲ ቦርድ ኦፍ ሱፐርቫይዘር ነው በሙሉ ድምፅ ያሳለፉት። ይህም እንግዲህ 8 ነጥቦች የያዘ ነው። 8 ነጥቦች ውስጥም ያው ታይትሉ እንደሚለው የአማራ ህዝብ ትግል ጋር ሰፖርት የሚያደርግ በሚል ነው የመጣው። እና ሶስቱም ያጠቃለሉት ፖይንቶች አሉ። እነሱም አንዱ ያው የአማራ ህዝብ ብዙ ህዝብ ሆኖ ኢትዮጵያ ውስጥ ብዙ ታሪክ ያለው እና ከሌላው ህብረተሰብ ጋር አብሮ የሚኖር ናት የቆየ ህዝብ እንደሆነ እና ንጹሐን የአማራ ህዝብ በመንግስትም ሆነ በሌሎች በታጠቁ ኃይሎች ብዙ የኤትኒክ የዘር ማጥፋትና የዘር ጽዳት ጥቃት የደረሰበት እንዳለ እዛ ውስጥም የጨምረው ህጻናቶች፣ ታላላቆች፣ ትልቅ ሰዎች፣ ሴቶች በብዙ አይነት መንገድ እየተጠቁ እንደሆነ ኢንክሉዲንግ በድሮን አታክ ልዩ ልዩ መሳሪያዎች እየታጠቁ እንደሆነ እና በዛም ደግሞ የሴታ ጥቃት እንደተደረገባቸው እሱንም ተጠቃሉ ሪፖርት አርጓል። ካነሳቸው ፖይንቶች ሌላም ደግሞ ሌሎች የኢንተርናሽናል ጋዜጣና ድርጅቶች ያነሱትን ፖይንቶች እንደ ምንትን ዩኤንን ወርልድ ኦርጋናይዜሽን ጠቅሶ እነሱ ባነሱት ላይ አንስቷል። ይህም እንግዲህ ረሃብ እየተጠቀመበት የአማራ ህዝብ በዛ ላይ እንደተቀመጠ ንጹሐን ወይም ጋዜጠኞች ኦፖዚሽን ፓርቲ ሰዎችም እንደታሰሩ ካለምንም ዲ ፕሮሰስ ኢትዮጵያን እየተደረጉ እንዳሉ የሚለውን ሁሉ አካቶ ጠንካራ የሆነ ፖይንቶችን ነው ያነሳው። እንግዲህ ከዛ ውስጥም ሳን ባርባራ ካውንቲ ሬኮመንድ እናደርጋለን ካለ ውስጥ ለባይደን አድሚኒስትሬሽን ይሄ ነገር እንዲቆም በባይደን አድሚኒስትሬሽን ማድረግ የሚችለውን ተጽዕኖ እንዲያደርግ እና በተጨማሪም ደግሞ የሁማኒቴሪያን እርዳታ የሚደረግበት መንገድ ማስተካከል እንዲቻል የሚለውን ነው ሰዎችን ያወጣው። በጣም በጣም ታሪካዊ የሆነ አም ነው ያስተላለፉት። እኛም እዛ በመገኘት ያንን ነው ነው በዛ ላይ እንግዲህ እንዳያችሁት ቪዲዮ ላይ ሌሎች ወንድምና እህቶቻችን አብሮ ሲሰሩ የነበሩ ነው። ይህም የአማራ ማህበር ሎስ አንጀለስ ሊቀመንበር በፊትም ያሁኑ እንዲሁም ሜምበሮ ሆነን ነው እንግዲህ ሄደን ይህን ሪዞሉሽን ሳንታ ባርባራ ካውንቲ ሱፐርቫይዘር ዳስ ዊሊያምስ እሱን ሪዞሉሽን እንትን ያለው ከሱ ከሳቸው እንደተቀበለ ነው እንግዲህ። ይሄ ነው እንግዲህ ሪዞሉሽኑ አቆሙና አመሰግናለሁ ዘውድነሽ። እንግዲህ ሰርካዲስ ምናልባት በቅርቡ ነው እዛው እናንተው ስቴት ካሊፎርኒያ በሆሊውድ ከተማ እንደዚሁ ተመሳሳይ የሆነ ግን በኢትዮጵያ አጠቃላይ ያለውን በዋናነትም በአማራ ተወላጆች ላይ የሚፈጸመውን እንደዚሁ ሰብአዊ መብት ጥሰት በመጥቀስ አንድ ሪዞሉሽን የውሳኔ ሐሳብ ተዘጋጅቷል። እሱም በሙሉ ድምጽ ነው የጸደቀው። ይሄኛውም የእናንተ በሙሉ ድምጽ እንደጸደቀ ነው
የሰማውት እና እንደው ምን ይላሉ እነሱ ይሄንን እናንተ በዚህ ደረጃ ኢትዮጵያ ህዝብ ያማራ ህዝብ በዚህ ደረጃ ስቃይ ላይ መሆኑን ስትነግሯቸው ምንድነው ስሜታቸው የፈረንጆቹ እሺ አው እንደሚታወቀው ብዙ የሚታወቀ የለም በተለይ በሁሉም አቅጣጫ ኢትዮጵያ ውስጥ ተፈትናለች ግን በተለይ ስለ አማራው ድጋት መውደቅ ላይ እዛ ብዙ የሚያቆት የለም እኛ ራሱ ስንመጣ እኔ ያው በራሴ በግሌ ነገርያቸዋለሁ የኔ ጥፋት ነው የኔ መጥቼ ስላልስተማርኩ ምክንያቱም እንዳልኩ ቦታው ቢሮ የተቀመጠው የህዝብን ችግር አምጥቶ ሰው ሰምቶት ያ ሰው ይዞ ነው ያንን ድምጽ ሰው ተቸግሯል ይሄ ህዝብ ተቸግሯል ብሎ ነው የነሱ ቢሮ የሚወስደው እና እኛ ሄደን ስላላነጋገርናቸው ምንም አይነት እውቀት አልነበራቸውም እና ይናም ጥተን ስንላቸው እንደውም ዳስ ዊሊምን በጣም ያደነኩት በቃ እንደዚህ ጠንክረሽ መተሽ መጠየቅሽ እኛንም ይሄንን ማስተማርሽ ለኛ ለሰፈራችን ላለው ማህበር ብቻ ሳይሆን ለመላው መንግስት ለመላው አሜሪካ መንቃት እንተ እውቀት መኖር መገንዘብን የከፈተ በር ስለሆነ በጣም ነው ደስ ያላቸው ምክንያቱም ሁሉም ሰው መጥቶ ይሄን እንዲነግራቸው ነው ችግር ካለ መፈታት ካለበት ለዛ ነው እነዚህ ቢሮዎች የተቀመጡ ለዛ ነው እነዚህ ካውንቲ ሱፐርቫይዘሮች አሉ እና የኛ ካውንቲ ደግሞ አንድ ካውንቲው አምስት ዲስትሪክት አለው ስለዚህ የኔ የተሰጠኝ ሰው የሄጄ ባናግረው እሱ ከሌላዎቹ አራት ጋር ስለሚሰራ አራቱንም አናግሮ አጠቃሉ የካውንቲው አምስቱ ዲስትሪክቶች ናቸው እንግዲህ ፈርመው የሰጡን ይሄ ማለት አንድ ሰውን በማነጋገር ሌላ አራት አሟላ አምስት ዲስትሪክቶችን አሻፈን ማለት ነው ያማ አንድ ሰው ማናገር ማለት ጥቅሙ ይሄ ነው ማለት ነው እነሱም በጣም ነው ደስ ያላቸው ይሄንን እውቀት መጥተን ስለተናገረን ለዛም ነው በስፋት አድርገው በአምስቱም ዲስትሪክት የሰጡን ማለት ነው ሁሉም ሰምተናል ይሄንን አይተናል ብለው ለሰራቸው ያው የቢሮአቸውም ስራ ሱ ስለሆነ በጣም ነው ደስ ያላቸው በተወሰነ እስከ ማልቀስም ድረስ የደረሱ አሉና እኛነን እኛው ሄደን ያለንን እዚ እንደምናቀው መንግስት ለህዝብ ነው እንጂ የሚሰራ ህዝብ ለመንግስት አይደለም እኛ በሞላ ጎደል አልተማረንም ያ ሄደን ለነዚህ ሰዎች ይሄን ስሩልን ይሄን አድርጉልን ድምጽ አድርጉልን የሚለውን እዛ ላይ ነው እንግዲህ እንቅርታ ማረኛው ትንሽ ጣፋን ፎከስ ለማድረግ መተኮር የፈለግነው እንግዲህ ዘውድነሽ ምናልባት ተመሳሳይ ጥያቄ ነው መረጃው ሳይኖራቸው ቀርቶም አይደለም በርግጥ በተወሰነ ደረጃ ያቃሉ ያለውን ሁኔታ ይሄ የአሜሪካ ፖለቲካ ሆኖ ብዙ ነገር ረጅም ጊዜ ወስዶ ነው አንድ ውሳኔ ላይ የሚደርሰውና የነሱ ዲስት ነግሯቸው አጠቃላይ ሁኔታውን ሲሰሙ በተለይ አማራ ክልል ላይ በየድሮን ጭፍጨፋ አሁን በማቋረጥ ሁኔታ ላለፉት 3 ሳምንታት 4 ሳምንታት በየቀኑ አንድ የሆነ ቦታ ላይ ንጹሃን ዜጎች በድሮን ይገደላሉ በየቀኑ የሚሞተው ንጹሃን ዜጋ ቁጥር እሱን በየቤቱ ያለው ሰው የሚያውቀው ነው ግን ይህንን ነገር መረጃው አላቸው ያቃሉ ኢትዮጵያ ላይ እንዲህ አይነት ማአት የአማራ ህዝብ እንዲህ አይነት ፍዳ እየተቀበለ እንደው ትንሹ መረጃ አላቸው ጥሩ መሳይ የሳርባባ ካውንቲ ሱፐርቫይዘር ቦርዱ ብዙ ኢንፎርሜሽን አልነበራቸውም እኛም ያንን ነው ያስረዳናቸው የገለጽንላቸው ያንን ግን እንደተረዱ ሁሊ ተባበሩ ኢንፋክት እንደምታው ቀደም የጠየቀው ጥያቄ የመጡ በርቱ ከጎናችሁን አንዳንዶቹ እኛም ሚግራንት ፋሚሊ ነን ገባናል የሚል ነው በጣም ኢንካሬጂንግ የሆነና በጣም እንደተረዱትና እንዳስረዳናቸው በጣም ተቀበሉት ተካዲስም እንዳለችው ያስዋይ እንዲህ ፉሊ ለማሳለፍ ውሳኔ ውስጥ የደረሱት እና ፓርቲክለርሊ የሰነባብራው ኤሪያ ብዙ ኢንፎርምድ አልነበሩ እና ይሄ እንትን እዛ ያው እንዳልደባልቅዬ ነው ቅርታ እንትን ኤክስቼንጅ በጣም የጠቀማቸው ያ ነው ያንን በደንብ ነው ያስረዳናቸው ያለውንም በኤቪደንስ ሰጠናቸው
ያንን እንዳዩና በተለይ ኢንተርናሽናል ኢንስቲትዩሽን ያወጣቸው መረጃዎች እንደተቀበሉ በጣም ተባበሩ እና ደፍተም አብረናቸው እንደዳቻለን የሚለውን ቃል ይገቡልን ለዚህ መሰረት ነው ስለተረዱት ነው እና አይመስለኝም በፊት ሳንባርባ ላይ ብዙ ኢንፎርሜሽን አልነበራቸው በአማራ ላይ የሚደርሰው አትና ሰቆቃና ግድያ አልተረዱም ነበር እና ሰርካ አዲስ እንዳለችው ወዝ ቨሪ ኢሞሽናል ላይ ሰው ተቀበለው በጣም ተሰምቶት ነክቶ ነው ደረሰው ኢንፎርሜሽን ስለዚህ ይሄ ነው እንግዲህ በየሎከሉ አስዩም ማድረግ እንደሌለብን በየአካባቢያችን እየሄድን ማስረዳት ያለብን ይሄ ሬዞሉሽን ዋናው መስጁ እሱ ነው በየአካባቢው እየሄድን የሬፕሬዘንቲቲቮቻችንን እያስረዳን ለእኛንም ድምፅ እንዲሆኑን ለወገኖቻችን ደግሞ የሚያስፈልገው ደረጃ መርዳት እንዲችሉ የኛ ነው እንግዲህ የኛ ሪስፖንሲቢሊቲ ነው በየአካባቢ ይሄድ የነን አይነት ሲሚላር ሬዞሉሽን እንዲወጣ ማድረግ አክቲቭመንት እንግዲህ ሰርካዲስ ምናልባት የዚህን ሪዞሉሽን አቅም ጉልበት ወይም ደግሞ ክብደት እንዴት መግለጽ ይቻላል እንግዲህ አንድ ካውንቲ ነው ፕሬዝዳንት ባይደን ጋር ለመድረስ የሚፈጀው ጊዜ ወይም ሌላም ሂደቶች ይኖሩታል እዚህ በምክር ቤት ደረጃም በኮንግረስም በሴኔትም እንደ አይነት ሪዞሉሽን ተዘጋጅቶ ለመጽደቅ ብዙ ጣጣ እንዳለው ይታወቃል የዚህን የናንተ በእናንተ ጥረት እንደዚህ በከፍተኛ ድምጽ የጸደቀውን በሳንታ ባርባራ እንዴት ክብደቱን መግለጽ ይቻላል ነው ተስፋ ታደርጋላችሁ ፕሬዝዳንቱ ጋር ይቀርባል ብላችሁ አሁን ላንጨርስ አልጀመርነውም አጀማመራችንን በአስተሳሰብ በዘዴ በስሌት ነው እና ዝም ብሎ ቀጥሎ የመግባት ሳይሆን እያንዳንዱ መንገዶችን ተጠቅሞ እያንዳንዱ ስቴፖችን ተጠቅሞ መቼም እኔ ፖለቲሽን አይደለሁም ወይንም አምባሳደር አይደለሁም ግን በህዝብ አንጻር የተለያዩ ቢሮዎች ያሉት የተለያየ ደረጃ አካሄድ አለ አሜሪካ መንግስት ውስጥ ሲሰራ እነዛን አካሄዶች እየሞላ ስትሄድ ነው ድምጽህን ከፍ ያደረግ አሁንኛም ይሄንን ሬዞሉሽን አገኘን እንጂ ለከ ይሄ ሬዞሉሽን ከተሰጠን በኋላ ተቀጣዩ መስመር ቀጠሮ ይዘን ነው የወጣን ዛሬ ስለዚህ አካሄዳለሁ እያንዳንዱን ደረጃ እየወጣን መቼም ህፃን ልጅ ተወልዶ አይሮጥምና እኛ ዛሬ ተወለድን ብዬ ነው ያገው እንደ እግዚአብሔር ፍቃድ ደግሞ በሚቀጥለው ዳዴ ያድርገን ለሩጫም ያድርሰን እና በጣም ከባድ ነው ሳና ባርባ በተለይ ለየት ያለ ከተማ ነው በመላው አሜሪካ ሲታይ አነስተኛ ቦታ ሆኖ በጣም ብዙ በአለም በኩል ጫና ማድረግ የሚችሉ ድምጽ መሆን የሚችሉ አንድ ሰው ከሚሊዮን ከ50 ሚሊዮን በላይ ተሰሚነት ያለው ቦታ ስለሆነ ለዛም ነው ወደዚህ አካባቢ በብዛት ነጮቹ ስለሚኖሩ እንደዚህ አይነት ነገር የማይደርሳቸው እና እኛም ከህዝቡ ከሚኖረው ጋር አብረን ድምጽ ከመያሰማጓ ተነስተን ይሄድን ስለሆነ ደረጃውን ከተጠበቀ በስሌት ምንም ላይ ማድረስ የሚያቀተን ነገር የለም ያው እግዚአብሔር ደግሞ ሁሌ ከገባበት የሚሳካ ነገር ነው አመሰግናለሁ እንግዲህ ምናልባት ዘውድነሽ አንድ ነገር እዚህ ጋር ለማንሳት ያለው ምን ያህል የኢትዮጵያ ወይም ደግሞ የአማራን ህዝብ በተለይ በአሁን ሰዓት ትልቁን ገፈት ቀማሽ የአገዛዙ ጭቆና ያረፈበት የአማራ ህዝብ ነው። እስቲ እንዳንድ የአማራ ተወላጅ እንዴት መግለጽ ይቻላል የአማራ ህዝብ እየወረደበትን ያለውን ይህን ሁሉ ማት እንደው በርቀትም ቢሆን በተለያየ መልኩ በቤተሰብም በመገናኛ ብዙሃንም እንሰማለን እንዴት እየተከታተልሽው ነው? እንግዲህ ሁላችንም የምናየው የምንከታተለው ያለው ሰቆቃና ኢንጀስቲስ እኔ በእውነት በዓለም ላይ እንደዚህ አይነት አይቶ የሚታወቅ አይመስለኝም ስላልተነገረለት በኢንተርናሽናል ኮሚኒቲ ማለት ነው ስላልተሰማ አሁን ቅድም ያነሳው ጥያቄ አንደኛው ፎዞ ሎካል ሌቭል ከአዲስ ጥሩ አርጋ ድረስ አርገዋለች at the local level
ያሳወቀን በቂ ስራ ሳልተሰራ የዚህ ህዝባችን ግድያና መከራና ሰቆቃ ጊዜ ፈጀ ለማቆም። እንግዲህ እንደምታውቀው ይሄ ከ30 በላይ አመት በላይ ሲደርስ የነበረ ፋ ግድያ የዘር ማጥፋት ይጻፍ አሄድ ይሄ ሁሉ አመት የፈጀበት ለዛ ነው። ያንዳንዳችን በአግባቢው በተገቢው አሰራ ነው ማለት ነው ያሳየው። እና ይሄ የሁሉ ሰው የያንዳንዱ የአማራን ብቻ አይደለም የኢትዮጵያ ብቻ አይደለም ሳምሆን ነው ያስፈልገው። ሁሉ ሰው በቃ ብሎ ኢንጌጅ አርጎ የሰራ አይደለም መስራት አለበት ያልከው አም ጥፍ የሚነሳ የሚዘገነኝ እውነት ሰው እንዲያደርጋል ወይ ነገር ነው የተካሄደ ያለው። እና መሳይ ይሄ በቃላት ለመግለጽ በጣም በጣም ይከብዳል። አሁን ያለፍንበት ያለ ነው በጣም ከፍተኛ ነው። እናት ለአማራ ህዝብ ብቻ ሳይሆን ለኢትዮጵያ ለአማራ ህዝብ ደግሞ በተለይ እንደዚህ ኦርዲኔትድ የሆነ ለማጥፋት የተነሳ ኃይል አለ። እንግዲህ ይህንን ሁላችንም ተባብረን በቃ ማለት አለብን። ሁላችንም በየቀኑ የሚያስፈልገውን ሁሉ ጥረት ማድረግ አለብን። እንግዲህ እኛ እዚህ ያለ ነው ህዝባችን ደግሞ የተራበው የተጠማው የተጎዳ ያለው ሚሊየንስ ለነሱ የተቻለን ሁሉ ማድረግ ነው። ይህን ደግሞ እያንዳንዱ ሰው ይሄ ሂደት አንዱ ያስተምረው እያንዳንዱ ሰው ጠጠርጥሎ ትልቅ ለውጥ ማምጣት እንደሚችል ነው። እና እንግዲህ ይህ ነው ሁሉም ሰው መበርታት አለበት፣ ሁሉም መተባበር አለበት፣ ሁሉም ይህንን የሰብአዊ እንግዲህ ህልውና ትግል ነው እሱ ላይ ሁሉም ሰው ተባብሮ አለበት ነው። አስረዛንኩት መሰለኝ ጥያቄን ከመለስኩ ነው። አዎ ያው ምናልባት በቀጣይ ላነሳ ያሰብኩትንም ጥያቄ አንድ ላይ ነው የመለሽው ዘውድነሽ። ምክንያቱም እንደው በበቂ ሁኔታ ባለው ችግር መጠን እዚህ ውጭ ያለው ኢትዮጵያዊ የአማራም ተወላጅ እየተንቀሳቀሰ ነው ወይ? አው እናንተ ይህን ጥረት አድርጋችኋል፣ በቂ ነው አይደለም የሚለውንም መመለስ ትችላላችሁ። ግን ሌላው ቀርቶ እንደው የድምፃቸው እንዲሰማ በዚህ መጠን ስቃይ መከራ ለሚበላው የአማራ ህዝብም የኢትዮጵያ ህዝብም በተገቢ ሁኔታ እዚህ ያለው ኢትዮጵያዊ ድምፅ እየሆነ ነው የሚለው ጥያቄ ይነሳል። ገና ምንም እንዳልተሰራ ምንም ነገር እንዳልተከናወነ ነው ሰዎች በወቀሳ መልኩ የሚያነሱት። እና እሱንም ምናልባት የእናንተን አስተያየት ልትሰጡ ትችላላችሁ። ሰርካዲስ እንግዲህ ተመሳሳይ ጥያቄ ነው። የአማራን ህዝብ ስቃይ በአጠቃላይ የኢትዮጵያ ህዝብ እየደረሰበት ያለውን ነገር እንዴት እየተከታተልሽ? በእኔ በኩል በጣም እኔ ቃላቱም የለኝም። ለብዙ አመትም በሆድ የተያዘ ነገር ነው መሰለኝ። እና ለዛም ነው እኔ በቃ ሊይዘው አልቻልኩም። በቃ አደባባይ ይስማው። አንድ ፈረንጅ አለችኝ እና እንደ አንዳንዴ ዋሻ ዳር ቆመሽ ዝም ብለሽ የምትጮህ ትመስያለሽ ትለኝ ነበረ። እና እውነቷን ነው ቤት ተቀምጬ እንዲህ ምለው እንዲህ እያሰላሰልኩኝ ዝም ብዬ በማይሰማ ቦታ ነበር የምጮኸው። እና አሁን ለእኔ ያው ጊዜው ደርሶ ተነሳስቼ እንደ እግዚአብሔር ፍቃድ ደግሞ ጥሩ ጥሩ ሰው ሰጥቶኝ በሩን አውቀዋለሁ፣ ግን በሩን አብሮ የሚከፍትልኝ ሰው ብዬ ደግሞ ሰው ስለጣለልኝ እግዚአብሔር ክብሩ ይስፋ። ግን ከባድ ነው። ለብዙ አመት በሆዴ የተያዘ ነገር ስለሆነ ለመግለጽ ትንሽ ይከብዳል። በእርግጥ ይከብዳል፣ ልክ ነው። አሁን ሰሞኑንም የምንሰማቸው ነገር ስሜት የሚረብሹ ናቸው። የተለያዩ ሪፖርቶችንም እየሰማ ነው። አምነስቲ ኢንተርናሽናል ባህር ዳር ስለተፈጸሙ አንድ ጉዳይ ብቻ ነው የጠቀሰው። ስለነምራዊ ሌሎች አካባቢ ስለሚፈጸሙ ገና ወደፊት ብዙ ሪፖርቶችን ከተለያዩ የዓለም አቀፍ የሰብአዊ መብት ድርጅቶች እንጠብቃለን። እንደው ዘውድነሽ፣ ከዚህ ከእናንተ እንቅስቃሴ ተነስተን ምን እንማራለን? ምን መደረግ አለበት? ይህ አገዛዝ በምዕራባውያን ድጋፍ ያለ ነው። እነሱ አንድ አቋም ቢይዙ እነሱ የተወሰነ ለህዝብ ሰቆቃ ፊታቸውን መልሰው
አንዱ ሳኒ ቢወስኑ ኖሮ በርግጥም ይሄ ማገዛዝ በዚህ ደረጃ ጡንቻው ፈርጥሞ ህዝብን አስቀይም ነበርና ነው ምን እንጠብቃለን በቀጣይ ከዚህ እናንተ ጥረት ተነስተን እስመሳይ እንግዲህ አይ ቲንክ ድም ካፕል ኦፍ ፖይንትስ የተነሱ ነገሮች አሉ። ለምን ከዚህ ሌቨል የሚለው እሳስ እንዴት ይደርሳል የሚለው ነው። እንግዲህ እኛ በዚህ ሀገር ውስጥ ያለ ስንኖ እዚህ ሀገር ውስጥ ያለ አሰራር አለ። የኛ ሪፕሬዘንታቲቭዎች አሉ። የኛን ድምጽ ለማሰማት ነው እንዴ? ኮንግረስም ሆነ ሴኔትስም ሆነ ለፕሬዝዳንት ለማለት ደርሰው እንዴንን የኛ ህብረተሰብ ተደራጅቶ ድምጹ እንዲሰማ ማድረግ ነው አይደለ? ይሄ አሁን የተሰየተ ያደረግነው ያንን ነው የሚያሳየው። ሱፐርቫይዘር ዳስ ዊሊምስን መጨረሻ ላይ ያለው ይሄ ነው። የኛ አለብን ዴታ አለብን የኛ ሪፕሬዘንት እናደርጋቸውን ድምጽ ሰምተን እነሱን ማሰጋባት ግዴታ አለብን ያለው እንግዲህ ይሄንን የሚያሳየው እኛ ተደራጅተን ሆነን ከሎካል ሌቭል ደረጃ ደርሰን የህዝባችንን ሰቆቃና የኛን ኢንትረስ እንዲያስጠብቁልን ማስረዳትና ፕሬሸር ማድረግ ነው። እንግዲህ ያው ሲስተሙን ተከትሎ በዚህ አካሄድ ነው አይደል የሚሄደው እና ያንን ማድረግ ነው እንግዲህ ከኛ የሚጠበቅብን። ይሄ ደግሞ እንግዲህ እኛ እዚህ ግሩፕ ያደረግ ነው ቅድመሽን አርገዋል ሃሊውድ ሜየር ማርገዋለች እንደዛ በየአካባቢው ሲሚለርሊ እኛን ከበፊትም ያልሰራው አካሄዱን ታወቀ ካደረገው ጋር በመረዳት ያንን በየአካባቢው ቢደረግ በጣም ትልቅ ተጽዕኖ ያለው ነው የሚሆነው። አሰራሩ እንደዛ ስለሆነ በዚህ ሀገር ውስጥ እና ቅድም ሰርካዲስ እንዳለችው እኔ ሰብአዊነት ነው እዚህ ውስጥ ያለሁት ፖለቲከኛም አይደለሁም። ግን እውነቱ አንደኛው መደራጀት ነው። እኛ ተሰብስበን ሄደን ድምጻችን ማሰማት ነው እና አክሽን መውሰድ ነው። ብዙ ያስፈልገው ነገር አይደለም። ያንን እየተከተለን ድምጻችን እስከሚሰማ ድረስ እኛ የምንፈልገውን እስከሚያደርጉ ድረስ መንቀሳቀስ ነው። ሁሉም ሰው ተባብሮ ሁሉም አቀው ብዙ ነው ያለው ህብረተሰብ ግን አልተጠቀምበትም። የቦታው ይሄን በራሉ ከተደሰ ካዲስ ባለችው እና እንግዲህ ይሄንን ነው ባንኳኳ እና ትልቅ ተጽዕኖ ያለው ነው። ከዚህ በፊትም የተደረገውን አይተናል እንዳደረገም እናቃለን። እንግዲህ ያ ነው ያንን ብዬ ነው ማለት በትክክል ሀሳብሽን አግኝቼዋለሁ። እንግዲህ ሰርካዲስ የእናንተ ጥረት የሌሎችም ከተሞች ተመሳሳይ በሌሎች አካባቢዎችም ከተካሄደ ያው የሁሉም ድምር ውጤት የሚፈጥረው ተጽዕኖ ይኖራል እና የእናንተ ለሌሎች ምን አይነት አርአያ ይሆናል? አሁን በግልሽም ያረግሽው ጥረት አለ ከነ ዘውድነሽ ጋርም ከሌሎች ጋር መሆናችሁ ደግሞ በጋራ ድምፅ አሰምታችሁ ነው እዚህ ውጤት ላይ ደረሳችሁት። ትልቅ ነገር ነው። ስለ አማራ ህዝብ ድምጽ ሆናችሁ ይህንን ውጤት አስገኝታችኋል። እንግዲህ እስከ መጨረሻው እንደምትዘልቁ ተስፋ አድርጋለሁ። ግን የእናንተ አርአያ ምንን ያሳያል? ነገ ከነገ ወዲያ ሰልፎች ይጠበቃሉ። ብዙ ጉትጎታዎች መደረግ አለባቸው። በዚህ ብቻ አርፋችሁ እንደማትቀመጡም እገምታለሁ እና እንደው ከእናንተ ሌላው አካባቢ ምን ይማራል? ያ በኔ በኩል ሁሉም ባለበት መስራት ይችላል። በተለይ ራሱን በአሜሪካ መንግስት አሰራር ውስጥ ማጥናት ቀደም እንደሸፈን ነው። ሜይሮች አሉ፣ ከሜይሮች በላይ ደግሞ ካውንቲ ሱፐርቫይዘሮች አሉ፣ ከካውንቲ ሱፐርቫይዘር በኋላ ካውንቲ ኮንግረሶች አሉ፣ ከኮንግረሶቹ በኋላ የካውንቲ ሴኔተሮች አሉ። ይሄ ራሱ ደረጃውን ይዞ ያለ ነው እና አሁን እኔ ባለውበት ብዙ አበሻም ስለሌለ አብረው ሰልፍ የምወጣም ስለሌለ እነዚህ ቢሮዎች ጋር ሄዳለሁ። ይሄ የኔ ሰልፍ ይሆናል ማለት ነው። ጋዜጣዎች አሉ፣ ፍሪላንስ የሚጽፉ አሉ፣ እነሱን መጻፍ መናገር፣ ሬዲዮዎች አሉ፣ ሬዲዮዎች ጋር መውጣት፣
እና በተለያየ አንጻር ማድረግ እንችላለን። አሁን የካውንቲው የቢሮ ያው መጀመሪያ ሄዶ እነሱን ለማክበር ደውሎ ቀጠሮ መያዝ፣ ቀጠሮ ይዞ ገብቶ ይሄ ነው ሐሳቢ ብሎ እኛ አሁን ራሳችን እናስተካክለን እንዴት ነው ራሳችን ማስተያየት ያለብን ላይ ነው እንግዲህ ብዙ ሰዓት የፈጀ ነው። ያንን ደግሞ እኛ የሰራ ነው ስላለ ሰው ያየውን ከወደደ የነሱን ካውንቲ ሱፐርቫይዘር ሆነ እዛ ሄዶ እዚ ላይ ፊርማን ጨምር ማለት ይቻላል ስራውም ስለተሰራ። ስለዚህ ሁላችንም ሄደን ድምጻችንን በየአቅጣጫው ባለበት በቀላሉ ማሰማት እንችላለን። አይን የምጽፍበት ሰዓት የለኝም የሚጽፍልኝ ሰዓት የለም እኔ አላቀውም የሚል ካለ ይኸው ሁሉ ነገር ተሰጥቷል። ከዚህ ላይ ሌላዎች ካውንቲዎች ሱፐርቫይዘሮች ፊርማቸው መጨመር ይችላሉ። ከዛም በላይ ይዞ ሄዶ በሰፈሩ መጨመር ከፈለገ ድምፁን ከፍ እያለ እስከሄደ ድረስ ከፍ እያለ ይሄዳል ማለት ነው እንደ ቢሮ አካሄድ። እና ሰው ግዴታ ሰልፍ መጠራት አለብኝ ብሎ መጠበቅ የለበትም። በተለያየ አንጻር ሄዶ ድምፁን ማሰማት ይችላል። ቁርጥነት ያስፈልጋል፣ በጣም ቁርጥነት ያስፈልጋል። እንግዲህ እያጠቃለን እንሄዳለን። ዘውድነሽ፣ ዛሬ ትልቅ ውጤት ነው ያገኛችሁት። ምናልባት በዚህ አጋጣሚ መመስገን ያለበትም ይሄ እንዲመጣ በማድረግ ረገድ ምናልባት አሜሪካኖቹ ፖለቲከኞችም ድጋፍ አድርገውላችሁ ከሆነ እነሱንም በመጥቀስ ማመስገንም የምትፈልጉት ካለ ለቀጣይም መልእክት በተለይ ለአማራ ሕዝብ ይህንን ፕሮግራም በአማራ አካባቢ ለሚሰማ ለኢትዮጵያ ሕዝብም መልእክት ካላችሁ እድሉን ልስጣል። መሳይ አመሰግናለሁ። በመጀመሪያ አዲስ ይህንን አይዲያ አምጥታ አሰባስባን ሚሊ የመጀመሪያ እሷ ያላት ከነበሩ አካውንት ሱፐርቫይዘሮች ጋር ነው። እዛ ታይም ወስደን ቁጭ ብለን አስረድተን ቁጭ ብሎ ሰምቶን ይህንን ሬዞሉሽን እንዳፍ ያደረገልን ዳስ ዊሊያምስን ነው ና ከዛ በኋላ ደግሞ እንግዲህ አብረን ሲሰሩ የነበሩት ወንድሞቼ ሪሊ ሰርካዴስ ሪንገስ ለማየው ጌታ ጽዮን ስማማ ቤት ውብሸት እነሱ በጣም ብዙ ተልፍቶበታል እዚህ ላይ ለመድረስ። እነሱም በጣም በጣም ላመሰግናቸው እና በጣም ኮረባቸው ወንድሞቶቼ ናቸው። ከዛ ደግሞ ቢሃይንድ ሲን ብዙ የረዱን አሉ። ምነቴ ትርፌ ትልቅ ረድቶናል። ፕሮፌሰር ደምሴ አለማየሁ በጣም ረድቶናል። ይህንን ዶኪመንት ሪሰርች አርጎ ቢሃይንድ ሲን የረዱንም እነዚህም ሰዎች አሉ። ሌሎችም በአጠቃላይ እንግዲህ ይህንን ምን እዚህ ደረጃ ለመድረስ ዲፍረንት እዚህ በአማራ ትግል ላይ ስታገሉ ኢንፎርሜሽን ኢንክሉዲንግ ሚዲያ ከዚ ብዙ ያሳውቀውን የምን አይነት ኢንፎርሜሽን አግኝተን እዚህ ለመድረስ እንትን ያለው የሚታገለን ሰው ሁሉ አመሰግናለን። መሳይ እንግዲህ ሰርካዲስ በአንቺ ሀሳብ ድርጅታችንን እናበቃለን። መልእክትም ካለ የእናንተን ድምፅ በመስማት እዛ የሚጽናና ብዙ አለ። ለወገን አለን ብላችሁ ነው ይህንን እንቅስቃሴ እያደረጋችሁ ያላችሁት እንጂ እዚህ ለእናንተ ለግላችሁ ቢሆን በዚህ ደረጃ መስዋዕት ባልከፈላችሁ ነበረ። ዋናው እዛ ወገን እየተጎዳ ነው። ለወገን ድምፅ እንሆናለን ብላችሁ ነው። ስለዚህ የጥረታችሁ እዛ ዋጋ ስላለው ምናልባት ለእነሱ መልእክት ካላችሁ እዛ መሬት ላይ ላሉትም ጭምር ማጠቃላይ ሀሳብ ስጭንና እንለያያለን። እሺ፣ በመጀመሪያ በጣም በጣም አመሰግናለሁ ለዚህ እድል ስለተሰጠኝ። ለወገኔም ለሕዝቤም ቃላቴን ለማድረስ እድል ስላገኘውን ደስ ብሎኛል። አዎ፣ ከሀገር ርቀናል። እኔ ራሴን ራሱ ዳያስፖራ ብዬ ያልጠራም ሯጭ ብዬ ነው የማስበው። ከሀገራችን እንውጣ እንጂ ሀገራችን ከልባችን መቼም ለማንኛውም ኢትዮጵያዊ እውነታዊ የሆነ ሀቅነት ነው እና ሩቅ ስለሆነ ምናልባት የምናደርገው ነገር ወይንም የምንጮኸው ላይደርስ ይችላል እንጂ እኔ በአጠቃላይ እዚህ ኢትዮጵያ ያገኘኋቸው ሰዎች እንዳለ አማራውም ሆነ ሁሉም ብሄር በጣም ይታገላል ሀገሩ በጣም ይሮጣል። ግን እዚህ አሰራር የዲሞክራሲ አሰራር ጊዜ ይፈልጋል
ቦታ ይፈልጋል እነዚህ እነዚህ ነገሮች አንዳንዴ ደግሞ እዚህ ላለው ለማህበር የለት የለት የቀኑን ስለሚሰራ ስለሚሄድ እነዚህ ነገሮች ደግሞ ግልጽ ስላልሆኑ ነው እንጂ እኔ አንዳችም ጥርጣሬ የለኝም ከኢትዮጵያ የተወለደ የኢትዮጵያ አፈርን የረገጠ ከፒሲ ጨዋታ የተጫወተ መቼም ከማንም ርቀት ቢሄድ ኢትዮጵያ አትለቅም እና አይዟችሁ ወገኖቻችን አው እንደ ርቀታችን ድምጻችንም ትንሽ አርፍዶ ሊደርስ ይችላል እንጂ የኢትዮጵያን ወገን ያማረ ወገን በተለይ የሚረሳ አይደለም ሁሉም የተራራበለት ህዝብ ነው እና አይዟችሁ በርቱ ወገን ለወገን ነውና ያው እየሰራን በጣም አመሰግናለሁ እንግዲህ የሆነ ቦታ ይሄ አሁን ጀምራችሁት ዛሬ ሪዞሉሽኑ የውሳኔ ያሳብ ሰነዱ ጸድቋል በእናንተ ባላችሁበት ካውንቲ ነገ ወደ ስቴቱ መጥቶ ከዛ አልፎ ወደዚህ ወደ ዋሽንግተን ዲሲ መጥቶ የህጎ ነው እስኪጸድቅ ድረስ የምታደርጉትን ጥረት እየተከታተልን ለህዝብና ቅርባለን በጣም ነው ማመሰግነው ዘውድነሽ አየ እንደዚሁም ሰርካ ዲስኮ በዜ ሁለታችሁም ከካሊፎርኒያ እግዚአብሔር ይስጥልን መሳይኛም በጣም እናመሰግናለን ጊዜው መስጠትን ኢንፎርሜሽን ከልብ እናመሰግናለን እግዚአብሔር ያክብርልን እግዚአብሔር ይስጠልን መልካም ምሽት